ዛሬም ይዤላችሁ የመጣሁት ኦንላይን ኮርሶች እንዴት አድርገን በነፃ ማግኘት እንደምችል አሳያችኋለሁ። ግራፊክስ ዲዛይን፣ ቪዲዮ ኤዲቲንግ እንዲሁም ስሪዲ አኒሜሽን ከማርኬቲንግ ጨምሮ አንድ ላይ ታገኛላችሁ። ሌሎችም ተጨማሪ ኮርሶች አሉበት። አሁን ቀጥታ ወደ ቪዲዮ እናልፋለን። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳረሱ። አሁን ቀጥታ ወደ ላፕቶፓችን ገብቼ ያሳያችኋለሁ ማለት ነው። ዩቲዩብ አሁን ወደ ላፕቶፓችን ገብተናል። ወደ ላፕቶፓችን ከገባ በኋላ awaki.com ብላችሁ ሰርች ታረጋላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። awaki.com ሳይሆን awaki.org ብላችሁ ታገኙታላችሁ። ጉግል ላይ ገብታችሁ ሰርች ታደርጋላችሁ። awaki ብለን ሰርች እናደርጋለን። ከዛ መጀመሪያ ላይ የሚመጣውን awaki ሆም የሚል አለ፣ እሱን እንነካዋለን። እንደምታዩት የሚገርም ዌብሳይት አምጥቶልናል። ወደ ታች ያደረገን ያለን ብዙ ነገሮች አሉ። ከዛ በኋላ እዚህ ወደ ታች ወደ ስታርት ለርኒንግ የሚለውን እንነካዋለን። ከዛ ሎድ ያደርግልናል። እንደምታዩ ወደዚህኛው ፔጅ አምጥቶልናል። ወደ ታች ስትወርዱ ብዙ አይነት ኮርሶች ታያላችሁ። ግራፊክስ ዲዛይን፣ ቪዲዮ ኤዲቲንግ፣ ማርኬቲንግ፣ ስሪዲ አኒሜሽን ያሉት ኮርሶች ናቸው። አንዱን ነክተን ፕሪቪዚስ ኮርስ የሚለውን ነካዋለን። ከዛ ወደዚህኛው ዌብሳይት ይወስደናል። እዚህ ጋር ብዙ የሚነበቡ ነገሮች አሉ። ማመን ፈልጋቸው አንብቧቸው። ከዛ ኮርስ ስለሆነ እንነካታለን። ከዛ እዚህ ጋር አካውንት ካለክ ሎጊን አድርግ፣ ከሌለ ሬጂስተር አድርግ የሚላለ። አካውንት ካለክ እዚህ ጋር ዩዘር ኔም እና ፓስወርድ አስገብተህ መጠቀም ትችላለህ። አካውንት ከሌለ እዚህ ጋር ዩዘር ኔም የሚለው ላይ የራስን ስም ማስገባት አለበት። ኢሜል ሚሊዮ ላይ የራስን ኢሜል ፓስወርድ አስገባለታለህ። ፓስወርዱን እዚህ ጋር ትደግምለታለህ። ከዛ ሬጂስተር ብለው ወደ ዩዘር ኔም እና ፓስወርድን አስገብተህ ሎጊን ማለት ብቻ ነው የሚጠበቅብህ ማለት ነው። ሎጊን ነው አለን። ሰክሰስፉሊ ብሏል። ሎጊን እያደረገ ነው። እንደምታዩት ሎድ እያደረገ ነው። እኔ አሁን የሞከርኩ ያለሁት አዶቤ ፕሪሚየር ፕሮ ነው። ወደዚህኛው ዌብሳይት አምጥተዋል። ኮንቲኒው የምትለዋን እነካታለን። እኔ ባለፈው የቪዲዮ ኤዲቲንግ ኮርሴን ስለወሰድኩ እንደዚህ ነው የሚያመጣልን። እዚህ ጋር ሰርተፊኬት ይሰጣችኋል ኮርሳችሁን ከወሰዳችሁ በኋላ። የኔ ባለፈው የሰራሁበትን ሰርተፊኬት ታሳያችኋለሁ። ሰርተፊኬት ምትባል እንነካታለን እንጂ ቪዲዮ ኮርሱ ባልጨርስ ኖሮ ወደ ቀጥታ ወደ ኮርሱ ነበር የሚያስገባኝ። እኔ መሰለ ሰርተፊኬት ልኩልኛል። ዳውንሎድ ማድረግ ይቻላል። BIYA ይላል። አዶቤ ፕሪሚየር ፕሮ ቪዲዮ ኤዲቲንግ ኮርስ ቢጊነር ቱ ፕሮ ይላል። awaki ያዘጋጀው አሪፍ ፕሮግራም ነው። መጠቀም ትችላላችሁ። የዛሬው ቪዲዮ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ባይ።